ሰላም ሰላም ክብራትና ክብራን ተመልካቾቼ እንዴት ናችሁ ሰላም ናችሁ ወይ እኔ በጣም ሰላም ነኝ ዛሬም በአዲስ ቪዲዮ መጥቻለኝ ሰሞኑን ጠፋ ብያለኝ በአንዳንድ ምክንያቶች ነው ስለዚህ ዛሬ በድጋሚ መጥቻለኝ ይህ የዶሮ እርባታ ለጀማሪዎች ኛው ቻናላችን ነው ስለ እርባታ ስለ እርባታዎች በአጠቃላይ ስለ ከብት እርባታ ሊሆን ይችላል ስለ ዶሮ እርባታ ስለ የወተት ላሞች ጋር ተያይዞ ብዙ ኢንፎርሜሽን የምታገኙበት ቻና ነው በቅርቡ ደግሞ ስለ ከብት እንዲሁም ደግሞ ስለ በሬ ማደለብ ሊሆን ይችላል የወተት መስራት ሊሆን ይችላል በከብቶችን በተመለከተ የተለያዩ ቪዲዮዎችን ወደ እናንተ ማድረስ እንጀምራለን ዝግጅታችንን አጠናቀናል ስለዚህ ወደ እናንተ በሰፊው ተደራሽ እንሆናለን ማለት ነው እስካሁን ድረስ እንደምታውቁት ያው በዶሮ እርባታ ላይ መሰረት ባደረገ መልኩ ነው እየሰራን ያለ ነው አሁን ግን የተለያዩ ሰዎች እየጠየቁን ነው ስለ ከብት እርባታ ከብት ሊሆን ይችላል ላሞች ሊሆኑ ይችላሉ ስለዚህ በተሻሻለ በዘመናዊ መልኩ ይሄ በድሮ አይነት አሰራር ሳይሆን በዘመናዊ መልኩ እንዴት እንሰራለን የሚለው እንዴት ትርፋ ማንሆናለን የሚለውን ወደ እናንተ ይዘን እንመጣለን በቅርቡ ግን ወደ ዶሮ እርባታ መሰማራት የምትፈልጉ ከሆነ ይሄ ቻናል በጣም ጠቃሚ ነው ለእናንተ ይህንንም ለማረጋገጥ ሁሌም እንደምለው ደግሞ ቻናል ውስጥ ገብታችሁ አንዱ ለት ቪዲዮዎችን ብትመለከቱ ምላሽ ይሰጣችኋል ማለት ነው ስለዚህ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ቴሌግራም ላይም አለን ፌስቡክ ፔጅም አለን እዛ ላይ ገብታችሁ ላይክ እያደረጋችሁ ቤተሰብ መሆን ይችላል የተለያዩ መረጃዎች በጽሁፍም በቪዲዮም እንዲሁም ደግሞ በምስል የተደገፉ መረጃዎችን ወደ እናንተ እናደርሳለን ማለት ነው ስለዚህ ዛሬ ምን እናያለን መሰላችሁ ስለ ብዙ ሰዎች ይጠይቁኛል በጣም ብዙ ሰዎች ዶሮ መግዛት ትፈልጋላችሁ ግን ዋጋው ተወደደባችሁ እንዲሁም ደግሞ ዋጋውን መማታቋላችሁ ወይም ደግሞ እንዴት ነው አገዛዝ ፕሮሲጀሩ እንዴት ነው ምንምን ምን ማየት አለብን ምን መጠንቀቅ አለብን ዋጋስ እንዴት ነው ቀናቸውስ ጤንነታቸውስ ዝርያቸውስ የምርት መጠናቸውስ የሚለውን ነገር ብዙ ሰዎች አታውቁም እና ዛሬ ያንን ነገር ላስረዳችሁ ወይም ደግሞ ልነግራችሁን የመጣውት ማለት ነው ስለዚህ እስከ ቪዲዮ መጨረሻ ድረስ አጭር ነው የምትሆነው ቪዲዮዋ ስለዚህ እቺን አጭር ቪዲዮ በደንብ ለስራ ስለሆነ ሙሉ ቪዲዮን ብትመለከቱት ጥሩ ነው ብያ አስባለሁኝ። ከማል ከማል ግን የምታቋርጡ ከሆነ ምናልባት ሙሉ መረጃው ላይ ደርሳችሁ ስለሚችል ሙሉ ቪዲዮውን ብታዩት መልካም ነው ከተመቻችሁ ማለት ነው እሺ ዛሬ ወደ መጣውበት ጉዳይ መለሳለሁ ማለት ነው ዛሬ ብዙ ሰዎች አያውቁም ዶሮ መግዛት አያውቁም ወይም ደግሞ አይችሉበትም ዶሮ እንደምናውቀው በጣም ሪስክ ያለው ስራ ነው ሪስክ ነው ስለዚህ እንዴት አድርገን ልንገዛ እንችላለን ጤናማ ዶሮ እንዲሁም ደግሞ የተሻሻለ ምርት ያላቸውን ዶሮዎች እንዴት አድርገን እንገዛለን የሚለውን ዛሬ በሰፊው እናያለን በመጀመሪያ ደረጃ የምናየው ምንድን ነው አንድ ሰው ዶሮ ሊገዛ ሲሄድ ለእርባታው ዶሮዎችን ከግለሰብ ሊሆን ይችላል ከካምፓኒ ሊሆን ይችላል ሊገዛ ሲሄድ ምን ምን ማድረግ ይኖርበታል ምን ማየት ይኖርበታል መጠየቅ ይኖርበታል ወይም ደግሞ መረጃዎች መሰብሰብ ይኖርበታል የሚለውን እናያለን እዚህ ጋር በሁለት መክፈል እንችላለን ለምሳሌ ከዶሮች ከካምፓኒ ሲገዙ እንዲሁም ደግሞ ከካምፓኒ ሲል ለየት ያለ ነገር እንዳይመስላችሁ እነዚህ አግሮ ኢንዱስትሪ የሚባሉ አሉ ለምሳሌ እና ለማ ነቴዮ ቺክን እነዚህን የመሳሰሉ በጣም ታዋቂ የሚባሉት እነዚህ ናቸው የነዚህ መሰል የተለያዩ ፋርሞች አሉ አነስተኛ ፋርሞች አሉ ከነዚያ መግዛት ትችላላችሁ አሁን አሁን ላይ የተለያዩ ድርጅቶችም ወደ ስራው እየገቡእና ገበያውን እየተቀላቀሉ ነው የሚገኙት ስለዚህ ካምፓኒ ስል ግራ እንዳይገባችሁ አግሮ ኢንዱስትሪ ማለት ነው በፋርም ቋንቋ ማለት ነው ከነዚህ አግሮ ኢንዱስትሪዎች ስትገዙ ምን ምን መጠየቅ ይኖርባችኋል እንዲሁም ደግሞ ከፋርም ከግለሰብ ፋርም ወይም ደግሞ ከግለሰብ ዶሮዎች መግዛት ስትፈልጉ ደግሞ ምን አይነት ፕሮሲጀሮች መከተት ትችላላ አለባችሁ የሚለውን እናያለን ዛሬ ለምሳሌ አሁን ከግለሰብ ብንጀምር በመጀመሪያ ደረጃ ስለ ዝርያቸው መጠየቅ ይኖርባቸዋል ዝርያቸው ነው አሁን ላይ የተሻሻለው የመጡ ዝርያዎች ናቸው አይደለም የሚለውን ከዚህ በፊት የተሻሻሉ ዝርያዎች የሚባሉ እነማን ናቸው የሚለውን ነገር ገልጭላችኋለኝ እዛ ላይ ወደኋላ ተመልሳችሁ ቪዲዮዎች ብትመለከቱ ጥሩ ነው ስለዚህ በመጀመሪያ ደረጃ ዝርያቸውን የምንጠይቅ ከሆነ ለዛ ዝርያ ለምሳሌ አሁን ከግለሰብ የሚሆን ከሆነ ብዙ ነገሮቹ በእምነት የሚሆን ነገር ነው እንጂ ያው እነሱ በነገሩን ምንሄድ ከሆነ ነው እንጂ ብዙ ማስረጃዎች ላይ ኖሯቸው ይችላሉ የካምፓኒውን ደግሞ አድቫንቴጁን እናያለን እዚጋ ግን ከግለሰብ ስንገዛ እነሱ ባሉ ወይም ደግሞ አንዳንድ ጊዜ ጥሩ የዶሮ እርባታ ሰሪዎች ከሆኑ በመረጃ ነው ያንን ነገር የሚጠቀሙት በማስረጃ ማለት ነው ማስረጃ ይኖራቸኋል የተረከቡበት ጊዜ ይኖራቸኋል ወይም ደግሞ የገዙበት ደረሰኝ ሊኖራቸው ይገባል ስለዚህ እነዚህ እነዚህ ነገሮችን የሚያሳዩችሁ ሊኖሩ ይችላሉ አንዳንድ አርቢዎች ወይም ደግሞ አንዳንድ ፋርመሮች ግን ይህንን ማስረጃ አይሰጧችሁም ያው ከገዛችሁ ትገዛላችሁ ካልገዛችሁ ትተዋላችሁ የሚል አይነት ነገር ነው ስለዚህ ያ ያንን ነገር የሚያሟላላችሁ ከሆነ በጣም አሪፍ ነው አለበለዚያ ግን በምታውቋቸው ሰዎች ወይም ደግሞ ከዚህ በፊት ገዝታችሁ ከሆነ በነዛ ሰዎች አድርጋችሁ ብታነጋግሯቸው የጤንነት መለኪያቸው ምንድን ነው የሚለውን ደግሞ ወደ በኋላ እነግራቸዋለሁ ማለት ነው ይሄኛው ዝርያውን ከጨረስን በኋላ ወይም ደግሞ በማስረጃ ወረቀቱ ላይ የምናይ ከሆነ የሚያሳዩን ከሆነ እንዲሁም ደግሞ አንዳንድ ጊዜ ልምድ ያለን አርቢዎች ከሆንን በአይን አይተን ራሱ የትኛው ካምፓኒ ዶሮዎች እንደሆኑ መለየት እንችላለን ማለት ነው የትኛው ዝርያ እንደሆነ በከለራቸው ይለያል በአቋማቸው በግዝፈታቸው ይለያያሉ ማለት ነው ስለዚህ ያንን ማድረግ የምንችል ከሆነ በጣም አሪፍ ነው ማድረግ ማንችል ከሆነ ደግሞ አካባቢ ላዊ ባሉ ሰዎች አጠያይቅም ልንደርስበት እንችላለን በጓደኞቻቸው በሚያውቋቸው ሰዎች እንደዛ አድርገን ስለ ዝርያቸው ማወቅ ይኖርብናል ማለት ነው ብዙን ጊዜ ሰዎች ያው ለስራችን ስንል የምንዋሸው ነገር ስላለ ማለት ነው ስለዚህ ያያ ነገር ስላለ ይህንን ጥንቃቄ ማድረግ ይኖርባችኋል ማለት ነው ስለ ዝርያቸው ከጨረስን በኋላ ቀጥታ ወደ እርባታው ገብተን እነዚን እርባታ ዶሮች መጎብኘት ይኖርብናል የጤንነት መለኪያ ያልኳችሁን አሁን ገልጽ ወይም ቀጥታ ገብተን የጤንነት መለኪያ ለምሳሌ ገብተን ጸጥ ባለ ቦታ የተለየ ድምፅ ማሰማት የሚያስደነግጥ አይነት ድምፅ ማሰማት ይኖርብናል ማለት ነው ለምሳሌ ቆርቆሮ መደብደብ ሊሆን ይችላል የተለየ ያለመዱትን አይነት ድምፅ ማውጣት ሊሆን ይችላል በዛን ሰዓት ንቁ መሆናቸውን ቼክ ማድረግ ይኖርብናል እንዲሁም ደግሞ ከአንድ ጫፍ ወደ አንድ ጫፍ ማሸሽ ወይም ደግሞ ማባረር ይህን በምናደርግበት ሰዓት ኋላ ዶሮዎች በሚቀሩበት ሰዓት እነዚ ዶሮዎች አብዛኛዎቹን ማይንቀሳቀሱ ወይም ደግሞ ወደ ተባረሩበት ቦታ የማይሄዱ ከሆነ ለምሳሌ ግልጽ ለማድረግ ያክል ከአንድ ጫፍ እኛ በሩጋ ቆመን ከሆነ እዛኛው ጫፍ ላይ ድረስ የምናባራቸው ከሆነ ሁሉም ተሰብስቦ ወደዛ መሄድ መቻል አለባቸው ማለት ነው እኛ ጋር የሚቀሩ ዶሮዎች ካሉ እነዛ በሽተኛ ዶሮዎች ናቸው ማለት ነው አብዛኛዎቹ ዶሮዎች ወደኋላ የሚቀሩ ከሆነ እነዛ ዶሮዎች በጣም ጤንነታቸው ተጓሏል ማለት ነው ወይም ደግሞ በበሽታ ተይዘዋል ብለን እንድናስብ ያደርገናል ፐርፌክት ይሄ ነገር ትክክል ነው ትክክል አይደለም የሚለውን መወሰን አንችልም ግን አብዛኛውን ጊዜ ዶሮዎች በጣም ደንጋጦች ናቸው እና ወደ አንድ የመሰብሰብ ባህሪ ስላላቸው በዛ እድሜያቸው ማለት ነው ለምሳሌ ከአንድ ቀናቸው ጀምሮ እስከ እንቁላል መጣል እስኪ ጀምሩ ድረስ ባለው ነገር የመደንገጥና ወደ አንድ የመሰባሰብ በጣም ፕሮባብሊቲ ከፍ ያለ ነው ማለት ነው በአንድ የመሰብሰብ አጋጣሚ በጣም የሰፋ ስለሆነ ማለት ነው ስለዚህ እንደዚያ የማይሆኑ ከሆነ ትንሽ እንድንጠራጠር የሚያደርገን ነገር አለ ማለት ነው በጣም ንቁ መሆን መቻል አለባቸው ከአንዱ ጫፍ ወደ አንጫፍ ያለምንም ጊዜ መፍጀት እዛ መድረስ መቻል አለባቸው ማለት ነው በእንደዚህ ጤንነታቸው መለካት ይኖርብናል በአይናችን ዶሮዎቹን ይዘን ክብደታቸውን አይተን ምን ያክል ንቁ ናቸው የሚለውን ድምፃቸው መስማት ይኖርብናል እንቅስቃሴያቸው ምን ይመስላል አረማመዳቸው ምን ይመስላል እነዚህ እነዚህ ነገሮች ሁሉ ማየት ይኖርብናል ማለት ነው ስለዚህ ከሞላ ጎደል በጤንነታቸው ለምሳሌ ልምድ ያላችሁ አርቢ ከሆናችሁ ይሄ በጣም ቀላል ነው በአይናችሁ አይታችሁ እንኳን ያንን ነገር መፍረድ ትችላላችሁ ስለሚታይ በግልጽ ማለት ነው ግን ልምድ ከሌላችሁ አዲስ ከሆናችሁ ግን ይሄ ነገር ትንሽ አስቸጋሪ ስለሚሆንባችሁ ዶክተሮችን ማሳየት ሊኖርባችሁ ይችላል ወይም ደግሞ የሚያውቁ ሰዎችን ማሳየት ይኖርባችኋል ማለት ነው አሁን በነገር ከኋችሁ ትንሽ የፍንጭ ልናገኝ እንችላለን ሙሉ በሙሉ ግን ዶክተሮችን ወይም ደግሞ የሚያውቁ ሰዎችን ብናሳይ የተሻለ ይሆናል ማለት ነው ስለዚህ ስለ ጤንነታቸው በእንደዚህ መልኩ ማረጋገጥ ይኖርብናል ማለት ነው ስለዚህ ዝርያቸውን አይተናል ጤንነታቸውን አይተናል ዋጋቸው ላይ ያው ከባለቤቱ ጋር የሚደረግ ድርድር ነው ስለዚህ ያንን ድርድር አድጋችሁ አስተያየት ጠይቃችሁ የሚያዋጣችሁ ከሆነ ካልኩሌት ሰርታችሁ በእንደዚህ ያዋጣኛል ብላችሁ መገበያየት ትችላላችሁ ማለት ነው ስለዚህ ዋጋቸው ምን ይመስላል የሚለው ለምሳሌ አሁን በግለሰብ ደረጃ አሁን የአምስ አቅም ወይም ደግሞ የ45 ቀን ዶሮዎች እስከ 185 ብር እየተሸጡ ነው ያሉት አንድ ዶሮ ማለት ነው ስለዚህ ከዚህም በፊት ባለው 20 ብር ወይም ደግሞ 110 ብር 130 ብር የሚባለው ነገር በጣም ጨምሮ አሁን ወደ 185 ብር ገብተዋል ማለት ነው ስለዚህ እነዛም ደግሞ አሁን ላይ ትንሽ ንትንም መስራት ያቆምኩበት በዚህ ምክንያት ነው የቢዝነስ ፕላኖችን ከዚህ በፊት ብዙ ቢዝነስ ፕላኖች ሰራ ነበር አሁን ላይ ግን ዋጋው በጣም ከፍ ስላለ ሰዎች ይቀበሉኛል አይቀበሉኝም የሚለውን ነገር ራሱ በጣም ለመግለጽ በጣም ከባድ ነው ዋጋው በጣም ስለጨመረ ማለት ነው እኔ ከዚህም በፊት በመቶ ስልሳ ብር ነበር ሰብራራላቸው የነበረው አሁን ግን በመቶ ሰማንያ መስብር ገብተዋል እና በጣም ስለተወደደ ነው ያንን ቢዝነስ ፕላን መስራት ያቆምኩት ማለት ነው ስለዚህ ትንሽ ነገሮች ሲስተካከሉ ወደዛ ቢዝነስ ፕላን ማለሳለሁ አስባለሁ ግን ማድረግ ያለባችሁ ይህንን ነው ማለት ነው ለምሳሌ አሁን ከግለሰብ በምትገዙበት ሰዓት እነዚህ አራት ነገሮች አይተናል ሶስት ነገሮች አይተናል ጤንነታቸውን ዝርያቸውን ዋጋቸውን አይተናል ሌላው የቀረ ነገር ምንድነው ክትባታቸው ነው ክትባታቸውን መውሰዳቸውን አለመስወዳቸውን በደረሰ የማረጋገጥ ማለት ነው ስለዚህ ከዚህም በፊት ይሄኛውም ከግማሽ ፐርሰንት በላይ የሚሆኑ በትምምን ወይም ደግሞ በማመን ውስጥ የሚያልፍ ነው ማለት ነው ስለዚህ አንዳንድ ሰዎች እንደነገር ኳቸው ነው ደረሰኝ የሚያሳዩም አሉ ማያሳዩም አሉ ስለዚህ ከገዛ ግዛ ገዛ መቶ ትችላለ ነው የሚሉት አብዛኛዎቹ እና ማያሳያቹ ከሆነ ቀጥታ ማድረግ ያለባቸው ምንድን ነው እነሱ ዶሮች ገዝቷቸው ጤንነታቸው ጥሩ ከሆነ እነዛን ዶሮ ከገዛቸው በኋላ ቀጥታ ወደ እናንተ ፋርም ከገቡ በኋላ ክትባት መውሰድ መቻል አለባቸው ማለት ነው በእድሜያቸው ላይ ያለውን ክትባት መውሰድ መቻል አለባቸው ስለዚህ እርግጠኛ ትሆናላችሁ በዛን ሰዓት እርግጠኛ ትሆናላችሁ ማለት ነው እነሱ ሰጡም አልሰጡም እናንተ ግን እርባታችሁ ውስጥ ገብታችሁ ያንን መስጠት ይኖርባችኋል ማለት ነው ስለዚህ እንደ በሽታው መተላለፍ አቅም ደግሞ በየጊዜው እያያችሁ ክትባት መስጠት ይኖርባችኋል የራሳቸው ስኬጁል አላቸው በዛ እስኬጁ መሰረት መስጠት ይኖርባችኋል ማለት ነው እነዚህን እኔና ስ ለምሳሌ ወደ ካምፓኒ ደግሞ ንዙር በካምፓኒ ደረጃ ወይም ደግሞ እነዚህ አግሮ ኢንዱስትሪ የሚባሉት ወይም ደግሞ ጥቃቅም ፋርሞች የሚባሉ በድርጅት መልክ የተቋቋሙ ድርጅቶች አሉ ከነዛ ስንወስድ ምንድን ነው የሚካሄደው በመጀመሪያ ደረጃ የምናደርገው ኢንፎርሜሽኖችን እንጠይቃለን ስለ ዝርያቸው ስለ ስለ ክትባት አወሳሰዳቸው ስለ ብዛታቸው እነዚህ እነዚህ ሁሉ እነሱ ይጠይቁናል እኛም እንጠይቃቸዋለን ያ በመግባባት የምናደርገው ነገር ነው ማለት ነው ስለዚህ መጠየቅ ያለብን ግን ስለ ዝርያቸው ስለ ዋጋቸው መጠየቅ ይኖርብናል ስለዚህ በምን ያህል ቀጠሮ ደግሞ እንደሚደርስም ከክፍያው አንጻር ስ እንዴት ነው አከፋፈሉ ሂደቱ ቅድመ ክፍያው ስንት ነው ከዛ ድረ ክፍያው ስንት ነው የሚለው ነገር መጠየቅ ይኖርብናል ስለዚህ ያንን ከጠየቅን በኋላ ያው አብዛኛው ኦልሞስት ወደ ፐርሰንት በሚባል ደረጃ አሁን ላይ ካምፓኒ ላይ የሚሰጡ አይነት ጫጩቶች ፐርፌክት ናቸው ተብሎ የሚወጡ ናቸው ማለት ነው ምንም አይነት ስጋት አይኖርባቸውም ለምን በጣም በጥንቃቄ ስለሚሰሩ በተማረ ሰው ኃይል ስለሚሰሩ አንዳንድ ጊዜ ችግሮች ቢፈጠሩም ግን አብዛኛውን ጊዜ ሰዎች የሚጠቀሙባቸው ከካምፓኒ የወጡ ጫጩቶች ወይም ደግሞ ቄቦች ፕሮፊተብል ወይም ደግሞ በጣም ውጤታማ ሲሆኑ እናያለን ሰዎቹ ማለት ነው አርቢዎቹ ፋርመሮቹ ስለዚህ ብዙን ጊዜ ከካምፓኒ የሚመረጠው ወይም ደግሞ ከነዚህ ከአግሮ ኢንዱስትሪዎች የሚመረጠውም ለዚህ ነው ስለዚህ ተመዝግበን ምን ያክል አሁን ላይ በጣም ከአመት ከመናመን ላይ መጠበቅ ይኖርባቸኋል ኦልሞስት አሁን መዝገባ ራሱ አቁመዋል ይመስለኛል ስለዚህ ክፍያም እያስከፈሉ አይደለም ስለዚህ ይሄ ያለ ግን አጋጣሚውን ካገኛችሁ ከእንደዚህ አይነት አግሮ ኢንዱስትሪዎች ወይም ደግሞ ከታወቁ ዝርያቸው ጥሩ ከሆነ አግሮ ኢንዱስትሪዎች ብትወስዱ ለእናንተም ጥሩ ነው ማለት ነው ስለዚህ ማድረግ ያለብን ነገሮችን አሁን የተረዳችሁ ይመስለኛል ከካምፓኒ ከሆነ ምንም አይነት ችግር የለውም ግዙፍ ድርጅት ስለሆኑ እነዚህ ድርጅቶች እናንተ ላይ ተጽዕኖ ማያደርጉም ራሳቸውም ማይሆን ስራ ስለማይሰሩ ማለት ነው ትንሽ ግን በግል የሚሰሩ ፋርመሮች ላይ ትንሽ ችግር ይስተዋላል ከአመነቴ አንጻር ከተለያዩ ቅድም እንደነገርኳችሁ ማስረጃዎችን አለማቅረብ ጋር ተያይዙ ጤናማ ያለ ነው ዶሮ መሸጥ ጋር ከዋጋ ጋር አንጻር እነዚህ እነዚህ ሁሉ ነገሮች አሉ እና ከዚህ ጋር ተያይዞ የአግሮ ኢንዱስትሪ በጣም ተመራጭ ነው አሁን ላይ ማለት ነው ግን እሱንም ለማግኘት ከአመት ከአምስትወር በላይ ትጠብቃላችሁ ከአምስት ወር በላይ ያለ ስራ ትጠቀመጣላችሁ ማለት ነው ስለዚህ ያለው አማራጭ ምንድን ነው ቅድም እንደነገርኳችሁ ጤንነታቸውን የሚያይላችሁ ሰው እንደዚህ እንደዚህ አይነት ሰው አዘጋጅታችሁ ቀጥታ መዞር ያለባችሁ ወደ ምንድን ነው ወደ ግለሰቦች ከሚያረጉት ማለት ነው እሱም ዋጋው በጣም ከጊዜ ወደ ጊዜ እየጨመረ ነው ከጊዜው ጋር ካልኩሌት ሰርታችሁ ቢዝነስ ፕላናችሁን አስተካክላችሁ በምን አይነት መልኩ ጓዛለው ያዋጣኛ ላያዋጣኝ የሚለውን ካልኩሌት ሰርታችሁ መግባት ይኖርባችኋል ማለት ነው ስለዚህ ዛሬ ይህንን ይመስላል ያየ ነው ጥያቄ ካላችሁ ወይም ደግሞ ያልገባችሁ ነገር ካለ ኮመንት አድርጉልኝ ቴሌግራም ላይ አለው እዚም ላይ ያገባችሁ ቴክስት አድርጉልኝ ምላሽ ታገኛላችሁ በሚቀጥለው ቪዲዮ በጣም ብዙ ጥያቄዎች በጣም ብዙ ማብራሪያን የሚፈልጉ ግሩም ግሩም የሆኑ ጥያቄዎች በቃ እንኳንም ተጠየቁ የሚያስብል አይነት ጥያቄ ተጠይቀዋል በጣም ነው ማመሰግነው ስለምታበረታቱኝ ማበረታቻዎቹ በጣም ብዙ ናቸው ከዚህ በላይ እንድሰራ የሚያደርጉኝ አይነት ማበረታዣዎቹ ናቸው በጣም ነው የማመሰግነው እስከ መጨረሻው ድረስ ስለተከታተላችሁኝ እኔን ስለሰማችሁኝ እኔን ብላችሁ ስለመጣችሁ በጣም ነው ማመሰግነው በቀጣይ ቪዲዮ የእናንተ ምላሽ ይ ይመጣለሁ ብ ስለዚህ በቀጣይ ቪዲዮ እስክንገናኝ ሰላም